እህቴን በፈተና አጨናንቀ የቆየችውን አይምሮዋን አስደስታታለሁ ወይንም ደግሞ ለየት ያለ ሰርፕራይዝ አደርግላታለሁ በማለት ታላቅ ወንድም የእህቱን ደስታ ሲጠብቅ ነገር ግን ላልጠበቀው ትልቅ ችግርና ድብርት እንዲሁም ሀዘን ኩርፊያ ከቶታል። ለእናቴ ትልቅ ቃል ገብቼላት ነው የመጣሁት። ያንን ቃል ልፈጽመው አልፈጽመው አላቅም። ቤቱ ጠፍቶባቸው ሲንከራተቱ የቆዩት ሰላም ቤተሰብ እንዴት ናችሁ? እንደሚታወቀው ትናንትና ሄለንን ሰርፕራይዝ እናደርጋለን ከፈተና ትመጣለች እህቴ ልቀበላት ነው ብሎ ወንድሟ ዊና ጓደኞቹን ሰብስቦ እንዲሁም ደግሞ በጣም የምትወዳት ጓደኛዋ አብረው ሆነው ዝግጅት አድርገው ኬክ አድርገው ደስ የሚል ቦታ ላይ ጠብቀዋት ነበር። ነገር ግን የሳቀ ሁሉ ደስተኛ ነው ማለት ነው፣ የተነጋገረ ወይንም ደግሞ የወጣ የገባ ሁሉ ደስተኛ ነው ማለት ነው ወይ? ወንድሜ ሌላውስ እሺ፣ አንተስ እንዴት አልተረዳኸኝም? ይህ ሁሉ የሆነው ስልኬ አንተ ጋር ስለነበረ ነው በማለት ሄሉ ያልጠበቀችው ምላሽ ለነሱ ሰጣቸዋለች። ዊናም ከመናገር ይልቅ አንገቱን ደፍቶ እጁን በአፉ ወይንም ደግሞ እጁን በአይኖቹ ከልሎ እያለቀሰ አይተነው ነበረ። የሚገርምና ልብ የሚነካ አነጋገሮችን ነግራው ትታቸው በመሀል ጥላቸው ሄዳለች ማለት ነው። በነገራችን ላይ ጥፋቱ የማን ነው? እዚህ ጋር ተነጋግረን ጨርሰን ነበር። በዚህ ዙሪያ ላይ ምንም አይነት ነገር ዩቱብ የመክፈት ፍላጎቱ የለኝም። ይህ ሁላ ችግር የመጣው በአንተ ዩቱብ ላይ ስለምታይ ነው ወይ? እንደዛ ከሆነ በአንተም ዩቱብ ላይ አልታይም። ወደ አንተ ዩቱብም ደግሞ ወይም ቪዲዮ በመቅረጽ ላይ የምገኘው ከእናንተ ጋር በስንት ነገር ነው ታውቃላችሁ። በዚህ አይምሮዬ ወደ ሶሻል ሚዲያ የምውጣበት ምንም አቅም የለኝም ብላለች። በተደጋጋሚ የተንቢ ላይም ቀርባ ስትናገር ነበር። ሄሉ ፍላጎቷ ካልሆነ የእሷን ፍላጎት ራሱ መጠበቅ አንዳንድ ጊዜ ግድ ይላል እና አንዳንድ ጊዜ የራሳችንን ነገር ብቻ ወይንም ደግሞ በቃ እኛ ያንን ሰው ደስ ይለዋል ብለን በምንሄድበት መንገድ ከሆነ አዳጋች ነው። ምክንያቱም የባለቤቱን ስሜት ራሱ ባለቤቱ ነው የሚያውቀው እና ሄሉ በዚህ ዙሪያ ላይ አምርራ መሄዷ ወይንም ደግሞ መናገሯ ወይንም ደግሞ እነሱን ማሳዘኗ ሊከፋቸው ወይንም ደግሞ ሌላ አይነት ሀሳብ ልንወስድባት አይገባም ብዬ ያስባለሁኝ ተመልካቾች። ምክንያቱም እናንተ ያልፈለጋችሁት ነገር ላይ ሰው ባስገድዳችሁ አስገድዷችሁ የማትፈልጉት ነገር ላይ እንዲወስዳችሁ ማድረግ የለባችሁም። ምርጫዋ ከሆነ ሶሻል ሚዲያ ላይ ያለመውጣት ምርጫዋ ነው። የቸገረኝ ነገር የለም፣ ቸገረኝ ብዬ የጠየቅኩ ነገር አለ ወይ ስትል ነበር እና ለመጀመሪያ ጊዜ ሄሉ በእንደዚህ አይነት መልኩ ስትናገር አየኋት። በነገራችን ላይ እስከ ዛሬ ድረስ የምትለኝን ነገር ሁሉ እሰማህ ነበረ፣ የምትለኝን ነገር ሁሉ አደርግ ነበር። አሁን ግን በቃ ስልኬን ስጠኝ ብላ ስልኳን ይዛ ነው ትታቸው የሮጠችው ማለት ነው። እና ይህ በጣም ከባድ ይመስለኛል። ቤት ውስጥ ይሄ ችግር እንዴት ይፈታል? ያን የነበሩበትን ድባብ እንደገና ረስተው ደህና ትንሽ አይምሯቸው ጥሩ ነገር ላይ ይሄደ ነበር። አሁን ደግሞ እንግዲህ ባላሰቡት መልኩ ያልጠበቁት ነገር ሆኖባቸዋል ማለት ነው። ዞሮ ጥፋቱ የነ ዊና ነው ብዬ አስባለሁ። ምክንያቱም ይህን ነገር ላይ ተነጋግረውበት ከሆነ ፍላጎቷ ካልሆነ ስለዚህ እንደዚህ አይነት ነገር ላይ የማትፈልገው ቦታ ላይ ለማስገባት ሁላችሁም አብራችሁ በሀሳብ የተስማማችሁ እናንተ ጥፋተኛ ናችሁ ብዬ አስባለሁ። እንግዲህ ሄልሻ ምላሿ ምን ይሁን የሚለውን የምንጠብቅ ይሆናል። ሌላው ብሩኬ እንዲሁም ደግሞ ሀሰን ተያይዘው ኤፍሬምን ተከትለው አዲስ አበባ ገብተዋል። እኔ በጣም ከዚህ ጋር የተማርኩት ነገር ምን እንደሆን ታውቃላችሁ? ጓደኝነት እስከየት ድረስ ነው የሚባለው ነገር እዚህ ጋር እነዚህ ልጆች አስቡት፣ ምናልባት ሀገራቸው እዛው ነው የተወለዱበት፣ ቤታቸው ያደጉበት ነው። ነገር ግን ባልሆኑ ወይንም በአንዳንድ ሰዎች ቃላት አነጋገር ወይንም ደግሞ ኤፍሬም ማንኝ ማርኬ ከነበረበት ነገር ላይ ብዙ ተጽዕኖ ስላደረበት ያንን ነገር እንግዲህ ግዴታ አገር መቀየር ነበረበት። ኤፍሬም ምርጫው ማንኝ ማርኬ ምርጫው ትክክል ነው ብዬ አስባለሁ። ነገር ግን እነዛ ልጆች ደግሞ እንዴት ጓደኛችን ሄዶ እንዴት እዚህ እንቀመጣለን በማለት እነሱም ቤተሰቦቻቸውን ጠይቀው አስፈቅደው እንግዲህ በምርቃት እንዲሁም ደግሞ በምክር ተሸኝተዋል ማለት ነው። ቡራ እንዳለ እናቴ ቃል ገብቼላት ነው የመጣሁት። በድንገት ተነሳው ልብስ ገና አዘጋጀው እሄዳለሁ አልኩኛል።
ስለዚህ እንግዲህ ቃልህን ተጠብቀህ የናተን ቃል ተጠብቀህ በስነ ስርዓቱ እየሄዳችሁ ተመጣላችሁ ይሄ ተስፋ አድርጋለሁ ቡታጅራ ማለት ሩቅ አይደለም ስለዚህ የአብሮነትን እንዲሁም ደግሞ የጓደኝነትን ጥግ ያየንበት ይመስለኛል ብዙዎቻችን ስናያቸው እንዲሁ ያው እናያቸዋለን ጓደኝነታቸው እጅግ በጣም የጸና እንደሆነ እናውቃለን ነገር ግን እስከዚህ ድረስ ይደርሳሉ ይሄ አላሰብኩም ነበር እውነት ለመናገርና በጣም ነው ደስ ያለኝ ብዙዎቻችሁ ሃይሚን ፍለጋ ነው የመጣው ምናምን ምናምን እያላችሁ ነው እኔ ግን አንድ ነገር ያሰብኩት ነገር ሃይሚ አሁን እዚህ መቀመጥ አትችልም ምክንያቱም ቤተሰብ አይፈቅድላትም ሙቪ አለ እንዲሁም ደግሞ የቀረው እዛ እንግዲህ ኤፍሬም ነው ኤፍሬምም ማንንም ሊለቀው አይችልም በያስባለሁኝ ያው እንግዲህ እየሄዱ እየመጡ የሚገናኙበት መንገድ ይፈጠራል ይሄ ነው ማስበው ሌላ ነገር እንኳን አላቅምና ብዙዎቻችሁ ብሩኬ ሃይሚን ፈልጎ ነው እንዲሁም ደግሞ አንድ የሆነ ቦታ ያየሁት ነገር አለ አብርሽ ከለከላቸው ብሩኬንና ሃይሚ ቪዲዮ ከዚህ በኋላ እንዲሰሩ አልፈቀደላቸውም ተከልክለዋል የሚል ነገር አለና ይሄን ነገር ከአውነቱ ምን ያክል እርግጠኛ ናችሁ ይሄንን ለማድረግ ሲጀመር ፈቅዶላቸው ነው አብርሽ አነጋግረውት በስነ ስርዓት አብረው እንዲሰሩ ፍቃድ ጠይቃ እንጂ በገዛ ፍቃዷ ዩቲዩብ እንድትሰራ ሲጀመር ራሱ ዩቲዩብ ራሱ ፈቅደው ወደው ከፍተው የሰጧት እንድትሰራበት እስከሆነ ድረስ አብርሽ የሆነ ተጽዕኖ ይፈጥርባታል ማለት አይቻለም እናልባት ያልሆነ ነገር የወጣ ነገር ስትሰራይቶ ለዛ ላይ ቁጣ ሊሰጣት ምክር ሊሰጣት ይችላል እንጂ ከማንም ጋር እንዳትሰሪ ብሎ የሚከለክላት አንዳች ነገር የለም ብዬ አስባለሁ ቤተሰቦች